ክቡራትና ክቡራን ተመልካቾቻችን እንደምንሰነበታችሁ፣ ዛሬም ከሌላ ባለሙያ ጋር ሌላ ዝግጅት ይዤላችሁ ቀርቤያለሁ። የዛሬ እንግዳዬ ድምፃዊ ተጫዋች ነው። ብዙዎቻችን እንደየአካባቢው እንደየሁኔታው ማንነታችን ለመቀየር በተለያየ መንገድ በስም በአነጋገር ለዛ በሌላም አዲስ ማንነት እንፈልጋለን። የዛሬ እንግዳዬ ግን ካደገበት ከትንሽ ከተማ ጀምሮ እስከ አዲስ አበባ ከዛ አሜሪካ ሲሻገር ሁሉ የአነጋገር ለዛውንና ባህሪውን አልቀየረም። ከዛም አልፎ የሚያምንበትን ይዘፍናል ይሉታል ጓደኞቹ። ሁሉንም እንዲያጫውተኝ የዛሬ እንግዳ ያድርገዋለሁ፣ ድምፃዊ ተጫዋች ፋሲል ደሞዝ። ፋሲል እንኳን ደህና መጣ። ታማኝ እንኳን ደህና ቆየኝ። እንዴት ከረምክ? እንዴት ነው? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዋ እንደዚህ ግን ቃለ መጠይቅ ማድረግ በፊት እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረስከን እግዚአብሔር ይመስገን። ለዚህ ያደረስከን እግዚአብሔር ይመስገን። አሁን አውገኝ። እንዴት ነው? ለምን መጀመሪያ እንዲህ ማለት ፈለግ? እኔ እግዚአብሔር ለእኔ ያደረገውን ለማንም እኮ አላደርገውም። ለማንም ሰው አሁን ለአንተም ለማንም ሰው አላደርገውም። ለእኔ ያደረገውን አምላክ እኔም ሲያንሰው ነው። ሌላ ቢሆን ሌላ ያው ሰው ሁኜ ነው እንጂ ሌላ ነገር ነበር። ግን እግዚአብሔር ማመስገን ስላለብኝ ነው። እና ሁልጊዜ ንግግር፣ ዘፈን ከመጀመር በፊት ሁሉ እንደዚህ ነው ምታ? አዎ እንደዚህ ነው። መድረክ ላይ ሌላው አሁን አዝማሩ ዘለሰኛ እንደሚችለው በመሰንቆ ስለማልችል እኔ እግዚአብሔርን አመሰግነዋለሁ። ከዛ በኋላ ወግም ሆነ ዘፈንም ሆነ እቀጥላለሁ። አይ ጥሩ ነው፣ ጥሩ ልምድ ነው። ከሁሉ በፊት መመስገን ያለበት ፈጣሪ ነው። ጥሩ ነው። እንግዲህ ፋሲል ደሞዝ ስል ብዙዎች በተለያየ ምክንያት በተለያየ መድረክም ያውቁሃል። ግን መቼም ሁሉም ያውቃል ብዬ ስለማልገምት አንዳንዱ ነገር ድግግሞሽም ቢሆን እንደግመዋለን። ፋሲል ደሞዝ የት ነው የተወለድከው? የት ሙዚቃ ጀመርክ? እና እዚህ እስከደረስክበት እስከ አሜሪካ ድረስ ጉዞህን እንቃኘዋለን። ከመጀመሪያ እኔ የተወለድኩ ወረታ ነው የተወለድኩ። ወረታ ስትል አሁን ልክ አንተ ወረታ ልክ እንደ ጃፓን ቶኪዮ ከተማ ዓለም አቀፍ እውቅና ያለው ለማስመሰል ቶሎ ብለህ ወረታ። ጎንደር ወረታ። እሱ እኔ ላውቀው እችላለሁ። አብዛኛው ሰው ግን ያውቀዋል እንጂ ጎንደር እንዴት ያውቃል? እንዲ ማን ሰው እንዴት ነው? በምን ምክንያት ይታወቃል ጎንደርን? አረ ጎንደርንማ እንዴት ተብሎ እንዴ? 44ቱ ጎንደር ይታወቃል እንጂ አዛ መሀል አሁን እኮ ምንም ይታወቅበታል ነገር ይታወቃል ጎንደር። አሁን አንተ እኔ ይታወቃል ብዬ ለያዙ አሁን ይገባዋል እርግጠኛ ነኝ ሰው። እሺ ጎንደርስ ታወቀ? አሁን ወረታን ማን ያውቃል? ማንም ታውቋል። ጎንደር ባህር እና አባባሩ ቀኝ እኮ ዘፍነውላታል። ጎንደር ባህር ዳር ስትመላለሽ ወረታን አታውቂም ብሎ ሰው አማሽ ብለውላታል። አረኮ ውለታ አታውቂም ነው ወረ በዛውም ቅኔ ነው ቅኔ ነው ወረ እሷን ወረታ። እንግዲህ በአንተ አባባል በጣም የሚታወቅ ታዋቂ እንዴ? ምን አንተ ስለተወለድክ ነው? አይደለም ታዋቂ ከተማ ናት ፈረንሳይ ተወልዶ ፓሪስ ላይ ጎንደር ላይ ተወልዶ ወረታን ያላየ ፍጹም ሰው አይደለም። ሰው የተለየ ይባላል ሲደረሰው እንዴት ነው የምታሰማምረው? የተወለድኩበት ነገር እንዴት ማንም ሰው እኮ ሀገሩን ይወዳል። አይ መውደዱ ሳይሆን እኔ ያሰማምራታለሁ ወረታንማ እንዴ በጣም እኔን ዝም ብለህ ከወረታ ጋር ልታጣላኝ ነው? አላጣለ ማንም አያውቅም። እንዳጨረሰው አረ እንደው በጣም ነው። በዛ ላይ ደግሞ አርቲስት ልዩ እኔ ብቻ ነኝ ከወረታ። ልዩ ሳይሆን ያለው አንተ ብቻ ነው እኮ የወጣሁት እኮ አንድ ስለሆንክ ነዋ። አሁን እናንተ አውራጃ ብዙ ነው፣ እናንተ አውራጃ ብዙ አለ። ሀኛ አውራጃ እኔ ብቻ ነው ያዝቸው ወረዳ። እንዴት እስኪ አስተዳደጌ ወረታ ነው የተወለድኩት። ትምህርቴን እዛው ተማርኩኝ እስከ ስድስት ከዛ በኋላ ኪነት የሚባል አለ። በድርግ ጊዜ ኪነት ተመረጥኩኝ። ዘፍን ነበረ፣ ጨወት ነበረ፣ እቀልድ ነበረ። በኋላ ኪነት ተመረጥኩኝ። ያው አባቴ እንኳን ነብሱ የሚማረው አባ ደግሞ እዚያ አይወድም ነበር። እሳቸው ምን ነበሩ? ነጋዴ ነው፣ ልብስ ሰፊ ነው፣ ነጋዴ ነው። እና ዘፈን ኪነት አይወድም። ማታ ማታ ዝም ብሎ እቤት ይዘፍናል። እቤት አሁን ቬጋስ አለች እቴ፣ ትንሽ እቴ፣ እሷን መሀል እናደርግና ማታ ማታ እናና እንደምነሽ እናና ዘመድ እስከ ዳር ደሞዝ የምትባል እህት አለች።
ራቢን ጥማቴን አንቺ ታውቂዋለሽ እስከ ዳር ደመወዝ ለምጣ እንጀራ እንዳለሽ ረረረረ ይል ነበር ባብዬ አባት ዝም ብሎ ለራሳቸው ስሜ ነው ግን አደባባይ ላይ ሲሆን አይወድም ኪነት ግን አይወድም ስምረት ለስሜት ስሜት ቤት ለቤት አለንጉጅ ትደንሳለች በቃ ግና ኪነት አይወድም ገርፎኛል ሁሉ አዛ እንደዛ እያልኩኝ ስታስር ወረታ እየተማርኩ እያለ ኪነት ሁኜ አድ ዘመን ደግሞ 11 እና 12 እና አድ ዘመን ሃይ ስኩል ሁሉ ጨርሳለሁ አጫር ትምህርት እንጨ አዛስተይም እንደውም አለ ፈረንጅ እዛን ጊዜ እንደውም እንግሊዘኛ ሁሉ ጀምራለሁ ጀምሬያለሁ እዛ ሆነ ነው እዚህ ነው የጀመርከው እንግሊዘኛውን አራውን ያልጀመርኩ እንግሊዘኛ ያልጀመርኩ ግን ቱታል ላይ ብዬ ነው እዛን ጊዜ እንኳን እዛን ጊዜ የወሰድኩት ያው በዘፈኑ ነው እንጂ ህሎ ሄ የሆነው ደናም ተማሪ ነበርኩ አረ ጥሩ ነበር ደና ነበርኩ አው በተለይ እንደው ሂስትሪ ኤ ያልኝ ሂስትሪ ኤ አን ያልኝ ኦኬ ነው ሰው ዞራል ሂስትሪ ላይ ምናምን አርቲስት ጎበዝ ነው ማትስ ነው ኤ ለማትስ እንኳን ፈልቶብኝ እፍ ነው እፍ ነው እሷን ካለ ዋጋ የለውም ተምረን አይደለም ብዙ ሂስትሪ እንደ ሂስትሪ ሂስትሪ ምስ ያንዳ የምታስታውሰው ነገር ኦ 11 ያክፍል የዚህ ሀገር የአሜሪካ አሜሪካን ማቋት ዘን ጊዜ ነው በሂስትሪ ፔሪድ ማንደፍሮ ይባላል አስተማሪያችን ሂስትሪ ቲቸር እሺ ቢስማርክ ዘ ስሌማናር ዘ ጀርመኒ ጋቨርንመንት ኦፍ ወስ ፖሊሲ ብለድ ኤንድ ኤረን ሃውኤቨር አብርሃም ሊንከን ወዝ ዘ ሊደር ኦፍ ኖርዝ አሜሪካ ስሌቨሪ ኢን አሜሪካ ይል ነበር ዘን ጊዜ ነው ማቋት ነው እቺን ነገር ትደግማታለህ ደግሞ እንዴ ሽምደደ ያው ገባይ ግን ድገማት እኔ ራሴ ማላቃት ናት አሁን እዚህ መጥቼ አንደኛ ክፍል እንደ ምንድነው ታውን ያልካት ነገር ምንድነው ህጻነት በአብርሃም ሊንከን ነው ያለው እነዚህ ቢስማርክ ስሌማናድ ዘ ጀርመኒ ጋቨርንመንት ኦፍ ወዝ ፖሊሲ ብለድ ኤንደር ሃውኤቨር አብርሃም ሊንከን ወዝ ዘ ሊደር ኦፍ ኖርዝ አሜሪካ እስከ ፉል ስቶፕ ነው ያጠናው ሸመደ አባሉ ይዛ ሂስትሪ ጎዝ ነበርኩ ነው አንዴ ጎዛት ግን አታብራራው እንጂ እንደ ዘፈን ግጥም ልጭ አርገን ያስከው አው ሽምደዳ ሽምደ ቁጥር ላይ አሁን ያልችልም ሂሳብ ላይ አልችልም ሽምደዳውን ግን አለኝ ሽምደዳው ግን ጎዝ ነበርኩ ቢሆንም ግን ትምህርት ላይ ብዙም አልዋሽም ይሄን ያክልኝ ነኝ ያው ቢሆን ኑሮ ያው ከተለበሰ ነበር ዘፈን ላይ ነው እንጂ ዘፈን ላይ ልብ ተሰወረ ልቤ ዘፈን ማን ነው የመጀመሪያ የሰወረ የማዘፈን ነው እንደ በውስጥ ገብቶ እንዲህ ያደረገህ እኔ ዘፍን ነበር እንደዚህ ሞዴል ምናምን ብዬ ምለው የለም ያው ኤፍሬም ታምሩን ሰሞኑን ነበር በጣም ወደው ነበር በጣም አበበ ተስማ የሚባሉ ሰው እያሉ ኔ በራ እንደ መስከረሙ አፈረሽ እንደ አሞራ የሚሉ ሰው እየ ነበሩ እሳቸውንም ወድ ነበር አዛ በኋላ ደግሞ ኤፍሬምን ነው ወዱ ኤፍሬምን ወዱ ሂሩት በቃ ሂሩት በቃ ሴት አሴት አሴት በጣም እንዴ ነው በጣም አውሮ ፊን ታርጊም ወዳ ተውባክ ሞት ለኔ ሆንድ ኤፍሬም ከሴት ይሩት ነው በቃ ሁለቱን ስሰማ እንዴ ሁለቱን ሰባ በነርቭስ ነው ሞት አሄ ኩል ክፍት ነው አውቂ አይደለም ድምጽ ያሆነ ኤፍሬምን አይመስልም ግን አወደዋዱ በጣም ነው ይሄ ደሞ መብት ምንም ችግር የለም ምንም ችግር የለም ሰው ሰው ይላል ሙለከን የሚወዳል ጋሽ ጥሎን የሚወዳል ጋሽ ማሙድን እኔ ደግሞ በፍሬም የተለከፈው ወዳጄ በፈቅር ሲል በቃ ማድበት ነው ማጠው እውነት ግን አሁንም አሁንም በጣም ነው ወዶ ይገርማ እንዴት ብለ ጀመርክ ታዲያ ቤትስ አንጎራጎርክ ኪነት ገባ ኪነት ገባው 12 ታክፍል ትብርቴን እንደጨረስኩኝ ጎንደር ፖሊስ ኪነት ጎንደር ፖሊስ ኪነት ገባ እዛ አንድ ሁለት ወር ደግሞ ሰራሁኝ ሁለት ወር እንደሰራው በሲቪል ለገዳሪ ሊልኩኝ ምን ይላሉ ቻቸው እነ ደረጀ ዴት ይባረ በፈንቅለ መንግስቱ አሁን ሙቷል ምንድናቸው የፖለቲካ ኃላፊ ነው የፖሊስ እና በጣም ነው ኮሬል ሁሉ ህፃን ነበርኩ እዛን ጊዜ በጣም ነበር የሚወዱኝ እና ፋሲል እንግዲህ ከሄሮስ ጋር ብለን ነው የምሰደው ወደ ለገዳሪ ማሰልጠኛ መጥተህ ወታደር ትሆንና ከዛ በኋላ እናት ክፍል የሚባላለው ተመልሰህ ትሄዳለህ አሁን እነ ጮሞ የሚባላሉ ሳክስ የሚነፉ እና ዳነ የሚባሉ ልጆች አሉ አረ እንኳን ደስ አላለ ምን ነው አረ እንኳን ምስር ብላ አረ ምን ተገኘ አረ የሚገርምህ በጣም እኮ
እድለኛ ልጅ ነህ። ምንድነው? አረ ዋናው ኪነት ሰው ፈልጎ ከይሩት ጋር ልዝ ዋናው ማለት የዋናው ፖስተር ከሰባል ሰባል አዎ ሰባል ሰው ፈልጎ ከይሩት ጋር እኮ ልዘፍን መዳን ያለም ያንዲ ይዛን ግዴ ወይ ሮደ አረ እንደነ አረ እንደነ በቃ እና እሷ ጋር አስር እንግዲህ ዲ አመት ባልሞላ ጊዜ ውስጥ ለገዳዲ አብሮኝ ስፖርተኞችም አሉ ሙዚቀኞችም ሌሎቹ ተነግራቸዋል ለገዳዲ ማሰልጠኛ እንደሚገቡ ለፋሲል ብቻ ንገ ይሄንን ከይሩት ጋር በሉ እስከሚገባ ድረስ ማሰልጠኛ ይሄን ዋሹት ኋላ አዲስ አበባ አብሮኝ መጡና ወታ ምልምል ወታደሮች አሉ አዲስ አበባ ድርሽ ኮልፊ ይባላል እዛ ገባን ሲገባ እነ የኮርስ ልጆች ፊጣባ ይሳሩ ሯጩ እነሱ አሉ ምንድን ነው የነገር አብሮኝ ያሉ ልጆች እነመሰለ እነዳኝ ያሉ ምንድን ነው ስላቸው አረ እንጃኛ ምን ተብለ ነው አንተ ከጎንደር መጣሁኛ ስልጣና ዴ እኔ ስልጣና አልመጣሁ ዴ ከይሩ ጋሽ ጌተው አንድ ሰው ይያለ ወረሙ ነው እናማ እንደዚህ ያልኩት ሂሩስ ፈልጌ እንዴ ሂሩስ ማን ምን ብሉ ይስቃል እንዴ ምን ስቃላችሁ እንዴ እኔ እኮ አባሪ ደብዳቤ ያለኝ አባሪ ደብዳቤ ያለኝ ይተልኝ አባሪ ደብዳቤ ምን ተ ምንድን ነው አይ ሂሩትን ፈልጌ ነው ከሂሩ ጋር ዘፍናል ተብዬ እንዴ አረ የሳሳተ ኢንፎርሜሽን ነው ይሄ እኮ አሁን ዛሬ እዚህ ታድራላችሁ ነገ ጧት አንደኛ ፍሽካ ሁለተኛ ፍሽካ ሶስተኛ ብናምን አንቀልፋችሁ መነሻ በሶስተኛው ፍሽካ ወደ ማሰልጠኝ ለገዳዲ አረ እኔ እንደሱ አልበጣው አንተ ከሂሩት ጋር ልዘፍን ነው አመጣጣ ሂሩት ጋር እንዴ ሂሩት ሳስን መልመሉ ይስቃል የገዛ ሀገር ልጆች አብረው ይስቃሉ ሳቃችሁሳ ማናችሁም ስጉ አይደለም እስቲ ነገሩን አጤነው ነገ እድርና እንዴ ማልዳ ተነሱ እየተባለ እንዴት ነው እድርና እንዴት ነው ነገሩ ማልዳ ተነሰው ሂሩትም የለች አዛ ማርቼ ስለወጥች ለገዳዲ ስደርስ ሆ ሆ ይላል ተቀላለው ምን ብሎ ታድር አረ መዳን ያለ ካራቴው ምን ነው አረ በስማ ነጋሽ ደሴ ይባላል ቴኳንዶ የሚያሰለጥን መዳን ያለ የሚያልሽ ገባ በደረቁ ተላጨ አሬ በለጠለ ማሰልጠኛ ዝም ብለህ በለው ሩጫው ምኑ ወይኔ ሂሩት ሂሩት ጭናት አጉ ስድስት ወር ነው ምናምን እንደሰለጠኩ ስድስት ወር ሰለጠኩ አዎ ሰልጠኝ ልማረቅ እስከ ስምንት ወር ምናምን እኮ ነበር ሂዱና ዘመድ ጠይቁ ተብለን ስንለክ ነው ወደ አዲስ አበባ ከዛ በኋላ አይ ለገዳይ እንግዲህ አልኩኝና ጠጠር ወረወርኩና ጠፋ ጠፋው መጣው ጎንደር ወንደር ስመጣ ኮሬል ደምስ ይባላሉ ኦ ልጃችን ተመረቆ መጣ እንዴ አይ ኮሬል ጥራልም የሰራችሁት እንዴት ዛን ጊዜ ከሲቪል ባጀት ሁሉ ገንዘብ ተሰጥቶኝ ነው ጥይት ተሰጥቶኝ ለኔ የሶስት ወር ደሞዝ በነጣ ተሰጥቶኝ ጉርሻ የመጣሁት ማሰልጠኛ ያድርኩት እንዴት ሂሩት ጋር ብለው እንዴት እንዲህ ጉድ ይሰሩኛል አይ የግድ ነው በወቅቱ እኛን ፈልግ ስለነበር ሂሩት ካለ ተሄድልናል ምንምል ካለ ግን አትድምና ወንድ ልጅ ደግሞ ወርቀ ወርቀነቱ የሚታወቁ በሳተፈት ሆኖ ወንድ ልጅ ደግሞ መከራና ችግርና አይቶ ነው በዛ ላይ ደግሞ አንተ ተመረቀስ ትመጣቆ እዚህ እናት ክፍልህ እንደሌለው ፖሊስ ጣቢያ አትመደም ፖሊስ ኪነት ነው ምትሆኑ እና እንደዛ ነው ነገሩ አባበሉኝ የልቤም ልብ አረኩ ተመልሼም ስመጣ ብርም ሰጡኝ እሷንም ያስኩኝና ማርቆስ ላይ ዱብ አልኩ ከጎንደር ስመለስ መስመጣ ወደ ማሰልጠኛው አዎ ለገዳዲ ለረፍት 15 ቀን አለቀች ማርቆስ ላይ ዱብ አልኩና አንድ ልጅ አንተ አሽከር አልኩት አቤት አለ እዚህ ሀገር ኪነት አለ እንዴ ያውልህ ፖሊስ ኪነት ነውል አረ ነው የቆዳ ሻንጣ አለ ሻንጣዬን አወርድልኝ አልኩት አውታንቹ አወረደው አዲስ አበባ ለአዲስ አበባ ለቆረጡት አይ ትቻለሁ ማርቆስ ጠልቅ አሉ ዝርዞች አላገቡ ምንድነው አለ ደብረ ታቦር
መጥቼ አዲስ ዘመን ጨርሼ ፖሊስ ኪነት ልኮኝ አላልኩ። ለገዳዲ ነበርኩ አላልኩ። ተማሪ ነኝ ቴሌኮምፕሌት ምናምን ኪነት ደግሞ ወረታና አዲስ ዘመን የሰራሁበት ወረቀት አለ። ይሄውን ሲቪል ላይ እንደዚህ ነኝ። ድምፅ አለኝ እስቲ ዘፈን ሎሚናት የሚል ዘፈን የአበበ ብርሃኔ ድርሰት ነበረ። እሱ ቀድጄ ስትለው አራ ይህንማ ኮሬል ይምጡ ኮሬል ቢሮ ተጠሩ። ሲያውኝ የሚል ዘፈን ነበረ። ቆሌው ተቋደስ የሚለው እዴ ምንድን ኮረታ መጥቼ እንሳ በቃ እኛ 150 ብር እንከፍልሃለን በሲቪል ነው የምትቀጠረው። ከሲቪል ምግብ ትበላለህ፣ የቤት ኪራይ አከፍልም፣ ካምፕ ታድራለህ። አረ እንደው ምን ተደየ ጥልቅ ፕሪሚየር ፈረምኩኝ። እዛ በኋላ ጽጌረዳ የምትባል ልጅ ነበረቻቸው የኮሬሉ ሲባል ኮሬል አንድ ነገር ደብቂዎት ቢሮአቸው አርኩ ሰተት ብዬ ጣቢው አላስገብኝ አልኳት። ገባውና ጽጌ ትሙት ነው የሚሉት እሳቸው በጽጌ ህማሉ በልጃቸው በልጃቸው ጽጌ ትሙት ኮሬል አግራቸው ላይ ውድቅ አርኩና አራዳ ነኝ ስማርት ነኝ በጣ በኋላ ምን ነው አለ አንድ ነገር ሚሊዮን አስቀይመ ሚሊዮንም የኪነቱ ኃላፊ የለም ኪኖቶችን እንሸት እንዲያሉ እነ ዘውዱ ወርቅን አታላይነ ቼች የሚለው እሱ ማንም ሰው አላስቀይም። ግን ጽጌ ትሙት አንድ ነገር ብሰማ ምንም ነገር ላትሆን ብሎ ይበሉኝ። ጽጌ ትሙት የአዲስ አበባ ሰው ናቸው። እሺ ምንድን ነው ፖሊስ ኪነት እኮ ነበርኩ። እዴ ሁለት ወሬ ነው ሁለት ወር አድርጌያለሁ። የምንድን የጎንደር እንዲ እንዴ ይላሉ። አዲስ አበባ ሰው እንዴ ነበርኩ። አሁን ከሄሮድ ጋር ዘፍናለ ብለው በዚህ ወጥቶ እዚህ ወርዶ ታሪኩን ተናገር ታሪኩን እና አሁን እሳ አሁንማ እዚህ ኪነት ደሞ መግባት ፈልጌ ነበር። ገባሁኝ ሁለት ወር ሆነኝ። ወዲያው ነግሮ ስቀጥር አይሉሉ። ስለዚህ እግሬ የገባ በኋላ ብዬ ነው እና እሱ እንደሚያደርጉት ያደርጉኝ። ያን ጠረጴዛ መቱት። አሁን እኮ ሰሞኑን የጎንደርና የፖሊስ ስፖርተኞች እግር ኳስ ግጥሚያ አለን። ግጥሚያ ስላለለ የጎንደር ቡድን ይመጣል። አሁን የዛን ጊዜ ምን ልትሆን እኔ ምን አውቃለሁ። የሚያደርጉትን እሱ አድርጉት። እንግዲህ ጽጌ ትሙት ብለዋል። እንግዲህ አሳልፎ መቼም የዛን ጊዜ ደግሞ አተገኘ ከጅ ነው የምትባል ልትረሸን ሁሉ ትችላል። እና ኋላ ነው የገባኝ ሳማክር አረ እንደ ወይን ጊዜ ነገራቸው ወሩ ሳይገፋ እዛ ማሰልጠኛዎች ጓደኞች እየተማሩ ነው ስልጠናው ሊመረቁትን ፈርቀርቷቸዋል። በል ካምፕ እንዳትወጣ እኔ ለሚሊዮን ሚሊዮን ደወሉ ለኪነቱ ኃላፊ ፋሲል ሰሞኑን እኔ ቤት ነው ያለው አይመጣም ልምምድ ነገሮችን በቃ እንትን አቴንዳ ይሄ እንትን የለም ፊርማ ሳ ፊርም የሚል በቃ እሳቸው ካምፕ ቁጭ በል እዛው ብላ ነገሮች እስክ ነው እሺ ካምፕ ሐሙስ ቀን ዳሳሽን የምትባላለች ጠላ አፍማ ጠላ ምዘልል ጠላ የምጠምቅ ህዝቡ የሚገባው ነገር ተናገር እንጂ ይገባል እንጂ ይገባል እንደ አራ አማርኛ ግን ጠላው ላይ እንደርሳለን። ግን ከዛ በፊት ንግግር እንዴት ነው? እንዴት አዲስ አበባ ኖርሃል? አዎ 20 አመት 20 አመት አልተቀየረም ንግግር ይላል። አይ እንደሰርልም እኔ በነገራችን ላይ ይችላል ያኛውንም አይ ተው እሱን። ግን ምንድነው ሰው ጋር መግባባት ይችላል አዲስ አበባ? እኔ እንዴት አሁን በዚህ ንግግር የሆኑ እንዴት ነው አማርኛ አይሰማም? አንተ ቆይ አንተ እንደምንም ታገኘ ሰማሃለሁ። አራባ ደግሞ ቀሽ ጋር ለምን የአዲስ አበባ ልጅ አይነት ንግግር አትናገርም? እችሏለሁ አልኩ እኮ እሱንም። ግን አይ ለምሳ እችሏል ለምዶብኝ ነው ዝም ብዬ በፊት ስመጣ ያምርብሃል እኮ ገጠረኛውም ይሉኛል የአዲስ አበባ ልጆች
እንጂ አንዳንድ ሰዎች አሁን እንግዲህ የሚሆኝ ትፋሲል እንደዚህ ነበር እንዲህ የሚሉ አለ። አሁን በጭንቅላታቸው እንግዲህ ይህን ቴሌቪዥን የሚሆኑት ለምን ያኛውን ንግግር ችሏለሁ እኔ። ኋላ ግና ያምርባል እኮ ይህም የራስህ ከለር በጣም ደስ ይላል፣ በጣም የአዲስ አበባ ሰው ደስ ይላል፣ ደስ ይላል ያምርባል ሲለኝ ያምርብህ አማረብኝ እያልኩ ቀጠልኩበት። አሁን ልመለስል ወደዚህኛውም አይ ግን እንደው ሞክሮ ታውቃለህ? አዲስ አበባ ሞክሯሉ። እንዴ ለምሳሌ ነፍሴ የምትፈልጊያለሽ ቢዝነስ ትፈልጊያለሽ ምናምን ቢዝነስ ትፈልጊያለሽ ምናምን ነፍሴ ምናምን እዚህ ጋ እዛ ጋ ነው እዛ ጋ ምናምን ምናምን ሁሉ ትችላለህ። አሁን እችሏል ቀላል ነው ይሄ ወንድም ሰው ራሱን ነው መሆን ያለበት ልበለው ወለ የሚያኘውን ይችላል ለጨዋታ ነው። እሺ እና ያቺ ጠላ መጠምቀዋል እዳሳሽን እዳሳሽን ምሆን ሐሙስ ቀን ጠላ ልጠጣ አትውጣ ተብያለሁ ከካምፕ ያን ጠላ ልጠጣ ጠላዬን ጠጥቼ ኪሴን ጀከትቼ እንዲህ እያልኩ ሰድ ደረጀ ዴት ይባላል የፖለቲካ ክፍሉ ኃላፊ የጎንደሩ ስፖርተኞቹን ይዞ እየሄደ በዛ አባፍማ አጋጣሚ ምን ሊያደርጉ ሲያልፍ ጎበዝ አላቸው ውስጥ ያሉትን ይሄ ልጅ ማየው ልጅ ፋሲል ነው የእኛ ልጅ አይደለም እንዴ ነው አይኔ ነው አሁን ስፖርተኛ ኧረ ራሱ ነው እንዴ ለገዳድ እኮ አሁን መጥቶ እኮ ፈቃድ መጥቶ ከሲቪል ባጀት ሁሉ ገንዘብ ሰጥተን ገንዘብ ሰጥተን ተመርቆ እንደሚመጣ ነው እኮ እኛ የምናውቀው። እስቲ ለማንኛውም ውረዱና ያዙልኝ ያን ጀክሲ ከትቼ ዲድ እያልኩ ስል እንደው ፊልም ይመስል እንደ መኪናውም እንዲህ ይመጣና እንዲህ ሊገጭ ነው እንዲህ መኪና ብዬ ዘራፍ ብዬ ፋንጠረፍ ብዬ ስል ከፍም ከፍም ኧረ መዳላ ይልባልሽ እዚያን ጊዜ አሁን ድንጋጤ የሚገልገው ነው። አይ ጉድ እንደደረሰ በጥፊ ጮ አለ ነቢ ማ ኮሎኔል ያ ፖለቲካ ሻምበል ደረጀ እንዴት መዳላ ይልባል ሀተ አለ ምን ስራ አለዚህ አክስቴ ዘንድ የለኝም እኮ አክስት እንደ ይኸው ድንጋጤ እንዴ አክስት እዚህ ይምን አክስት ለግድ ይላል ያንን ሲጃራ ቡል ተደጎል ዘ ያ መኪና ወደ ጣቢያ እዛ ማርቆስ ጣቢያ ጠልቅ ለገዳድ አብረውኝ ስፖርተኞች አሉ ወታደሮች ቲ በጣም ባለጌነ እንዳንተ ደግሞ ምናምን ይሰድቡኛል ያን መከራ ነው ዝም አይ በቃ አትውጣ እየተባልኩ ራሴ ወጥቼ ወይኔ ወይኔ ፍቃሲ መረሻ አሁን የሚታየኝ ወንደር ጀሰረክሽን እንግዲህ የመጣ ይምጣ ጠልቅ እዛ ማርቆስ ጣቢያ የዛ ፖሊሶች ደግሞ ያውቁኛል የነ የደብረ ማርቆስ ፖሊሶች አዎ መርማሪው ጋጫር ገለ ተሰላብታ ለ ድረ ኮሬል ለሻምበል ረጀደቲ ይሄ ልጅ በቁጥር ስር እንዴ ፋሲል ምን አድርገህ ነው እንደዛ ደግሞ ያሰውዬ አረ ታቆታለችሁ እንዴ የኛ ባል እኮ አባል ምኑን ለአንድ አላማ ቆም ነው ጎንደር የሚልከው ምልምል ጎጃም ላይ የሚጠለፍ ከሆነ ምንድን ነው ምናምን አብዮታችን ምግል ምን ያላቸው የራሳቸው ፖለቲካ መዳላ ያለ ይመልሽ። ለማንኛውም ኮሬል ቢሮ ላይ ነው አስተዳደሩ እሳቸው ቢሮ እሳቸው ጋር ድረሽ እስክመጣ በቁጥር ስር ወደ እሳቸው ቢሮ ሲሄድ ስልክ ስጠኝ አልኩት መርማሪው ያነዘ ተረኛው ምንድን ለኮሬል ልቦል ኮሬል ማህቤት ተይዣለሁ በዛ በማሰልጠኛው እኮ አልመጡም ነው ከተማ መጥቼ ነው የተያዝኩት በማሰልጠኛው ወቅስ አረግ ደረጀ ደት ይዞኝ አሁን ጣቢያ ነኝ። ኦ ደደብ አትውጣይ እላይ ላይ ዘጉብኝና በሌላ አሁን ወደ ሰው እየመጣ ነው እያቸዋለሁ በዋናው መንገድ መንገድ አሳፍረው መጡ መጡና እሳቸውን በጥፍ ጮ መከራና የጎጃምም የጎንደርም ጥፍ ይቀመስ ቃጥሩ ነው አላ ጠጋ ሲሉ ጠላ አትውጣይ አልወጣም
ወንጀለኛ ነው ነግባ መኪና ውስጥ ግባ ቤታቸው ቤታቸው ጥጌረዳ ልጃቸው አለች እናቷ አለች እንጀራ እናቷ ናት ይሄ ልጅ ታውቂያለሽ እንዴ አባዬ የአዲስ አበባ ሰው ናት አባዬ እንዴ አባዬ የእናንተ ኪነተኛ ሎሚ ይዞ ሎሚ ናት የሚለው አይደል እንዴ ምን ምን ሎሚ ደደብ ባለ መይሰዱ ውስድ ወንጀለኛ ነው እስረኛ ነው የሚበላው ስጡት እሱ ክፍል ይዘጋጅለት እንዳይወጣ ያለለይ ትእዛዝ እንዳይወጣ እንዳይንቀሳቀስ መጣው ነኝ ሰው ከፈለገኝ ወደ አዲስ አበባ ለስብሰባ ጉዳይ መዳና ይመልሽ ምን አርግ ነው አለች ለጽጌረዳ ታሪኩን ከጎንደር ያነሳ የለገዳዲውን የምኑን ነገርኳት እና እንደዚህ አዘነች ታውቀ የነበረ በዛ በትምህርት ቤት አርጋ ሪንግቡ ኳን ዛስቴድ ኦንጉናት ማያስ ወይ ለበቃ ዛሲባል ተግባባነ ስንል ጌት ያንልይ ማርቆስ ዘፋኙ ይዛን ጊዜ የማርቆስ ያዮማይ ክነት ሊቀመንበር ነበር ገርጃ ለጌት ያስደውልኝማ ጌት መጣ አትተዋወቁም እንተዋወቃለን በምን አዛ ፖሊስ ክነት ሲሆን ለባል ለሆነ ባል እነሱም ክነት ሆነ ይመጣሉ በዛ ያለ ኦኬ እንተዋወቃለን ሐላ ጌት ያልኩት አሁን አበገራን ምሻግርበት ይለፍጠኝ የማልቀን ብር ይልፍጠኝ እኔ ጽጌረዳ ነግሯ ላይ ወድቄ መክዳት አለብኝ አለበለዚያ ልረሽን ምን ብዬ አሁን በዛ ጊዜ አሁን ማህተም አርጋ ተገኘህ ደግሞ በጣም ችግር ጌቴ በጣም ባለታይ ነው በዚህ አጋጣሚ አመሰግናለሁ ሁሌም ነው የምናገረው የግርጌውንና የእንቱን ማህተም ቁጥር አርጎ ዞት ወጣ ጽሑፉ ሳይጻፍ ማነው አለባችሁ ደግሞ ማነው ሌላ ሰው ተብዬ ማርቆስ ለዘመር ጥየቃ እንደመጣው ተማሪ እንደሆንኩ ተደርጎ ጽጌረዳ ሀገሯ ላይ ወደኩኝ ብዙ ታሪክ አለው ያቺ አታር ባክሽ አሁን አስመልጭ ስሞትልሽ አባትሽ ያሳልፈው ሊሰጡኝ ነው እንግዲ አይ አባዬ እኮ እንደዚህ አያሳልፈው እንኳን ይስጥም አሁን ቢሆን አይ ግዴልሽ ስሞትልሽ እንደው በአባትሽ ሞት በምትወጃቸው በመድኃኒዓለም ሀገሯ ላይ ወደኩ ልክታ ዘመን አንድ የሚባል ስላም ነበር እዛ ጓደኛዬ ነው እሱ ናልኩት እንደዚህ ነው አልኩት ያዩ ማናዘዋል ደሞ የነሱ ጓደኛ ወንድም ተድሮ አዲስ አበባ መጥቶ ነበር ሊዘፍን የት አማርቆስ ያዩ ማናዘዋል ዘፋኙ አዎ ለጽጌረዳ አስፈቀደልኝና አባየቱስ እንኪ ይሄን 200 ሺህ ያሽ እኔ 3 ሰዓት ብቻ ስጪ መልሻ መጣዋል ለላ ዘመን ይወስደኝ ስንት ብር አማ 200 ሺህ ብር በአብታው ነው ዘመን አደም ማ ዘመን አደም ይባል ይችላል 200 ሺህ ብር ሹሎ ይሄን ያጁ ይሄን 200 ሺህ ብር ነው የምትለኝ 200 ሺህ ብር ይሄን 200 ሺህ ብር ያጁ የታሰረው ከ3 ሰዓት በኋላ አምጥቼ አስረክብሻለሁ ፋሲልን አዎ አሁን ያዩ ማነዘዋል የሚባል ዘፋኝ መጥቶ አዲስ አበባ አንድ ዜ ብቻ ለአንድ ደቂቃ ለተወሰነች ጊዜ ነግራል ይሄው ይሄን ብር ያጁ በቃ ይሄን ብር ይሄው የታሰራው ያን ብር ፈቀደል ሲደርስ ያዩ ማነዘዋል ልጅቷን ይለዋል በቃ መድኃኒዓለም ያለሽ አይ ጉድ አንተዬ ተዋውቁት ያዩ ማነዘዋል የሚባለው ሰውዬ እንደው አበብርሃኔ በዛ በአዲስ አበባ ይኖራል ስሎ እኔ ቤት ነው ያለልኝ ረንዱ ውሰድኝ ባክ እንደው ባለውለታ ነው በዚህ አጋጣሚ ያዩ ማነዘዋል ባለውለታ አዎ በጣም ይዞ ሄደ ማለት ነው እሱ አመጣው ዘመን መልሶ አስረከበኝ አስረከበኝና አስተዋወቀኝ በኋላ አንድ ዘፈን ዘፈን ኮዘው ባንድ አለ ሎሚናትን ዘፈን ሆና ማልኩ ተመልሰን እሺ ታሰረ ነው ገለመኔ ነው ምንድን ነው የለም እሺ ነገ ተመልሰና እሺ ዘመን ወሰደኝ ዘመን እንደምንም ብለ ለምን ጽጌረዳ ለምናት ጌቴም ለምናት እኔ መጉራ ላይ ወደኩ ያ ማተም ተደረገ በሚቀጥለው ቀን ያዩ ማነዘው ወርደት ሰፈር አዲስ አበባ ያዩ ማነዘው አልጋ አዲስ አበባ ገባ አዲስ አበባ አሁን ብዙ ስላወራን ተመልካቹም ትንሽ አረፍ እንዴ የኔ ወግ እኮ ያልቅም
አልኩም አሁን አደራ እንዳትቆርጥብኝ ሶስትም ፓርቲ ቢሆን አራትም ሆነ እስተሚያልቅ ድረስ ዝም ብለህ መውጋት የለም ያንተን ማወቅ ዝም ብዬ እዚህ ስቀምር አልገኝም አለም ለማንኛውም አሁን መጀመሪያ ዘፈን ምጋብዘው እንዴት ነው ያዩ ማን ያዘዋልን ዘፈን የዘፈንክበት አይኑ ማን እንዴት ዘፈንክበት ወዶዶ ስለምትወደው ስለምወደው ምን አለሱ አስፈቅጄ በስነ ስርዓቱ አልተቆጣ አስፈቅጄ አብመልስ ድራሲው ገንዘብ ሰጥቶት አስፈቅጄ ነው ዘፈኑ ሲሰማው ምን አለ አንደኛ ጥሩ ተጫውቷል አጥሩ ተጫውቷል ምን አለሱ አጉብዝ እኔ ልጅ ጉብዝ